በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እኔ ስሜ ዳንኤል ሳቡሬ እባላለሁ። ይሄ አዳኝ ኢየሱስ ቴሌቪዥን ነው። የእግዚአብሔር አምላክ ስም ብሩክ ይሁን። ዛሬ ደግሞ አንድ ሁለት ወይም ሶስት ተከታታይ መልእክት ይዤ ቀርቤያለሁ። የዚህ መልእክት ርዕስ ምንድን ነው? የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎች ጋር ተቀመጠ በሚል ርዕስ አንድ አጠር ያለች ሀሳብ እናያለን። ምናልባት ሁለትም ሶስትም ክፍል ሊሆን ይችላል። በመጀመሪያ ግን ከማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 57 እስከ 58 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ኢየሱስን የያዙት ጻፎች እና ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናቱ ወደ ቀያፍ ወሰዱት። ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው፣ የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎች ጋር ተቀመጠ ይላል። እግዚአብሔር አምላክ ስሙ ይባረክ። አጠር ያለ ጸሎት አድርገን ወደ መልእክቴ እገባለሁ። ጌታ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ጌታ ኢየሱስ ሆይ ዛሬም ልጆችን እንድታስተምር፣ ሕዝብን እንድታስተምር እንለምናሃለን። የእስራኤል ቅዱስ አምላክ የሰራዊት ጌታ እግዚአብሔር ሆይ ትናገር ዘንድ እንደ ቃሉ ተናገር ስለሚል ቃልህ እንደ ቃልህ እናገር ዘንድ እርዳኝ። የሚሰሙትንም ጆሮዎች ደግሞ እንደ ቃልህ እግዚአብሔር ሆይ መስማት ይችሉ ዘንድ ትረዳቸው ዘንድ በጌታ በኢየሱስ ክርስቶስ ስም እንለምናሃለን። ለስም ክብር ይሁን፣ አሜን። ጌታ አምላካችን እግዚአብሔር ስሙ የተባረከ ይሁን። እንግዲህ እንዳልኳችሁ እነኝን ሁለት ወይም ሶስት ተከታታይ መልእክቶች እንመለከታለን። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎች ጋር ተቀመጠ በሚል ነው አንድ ሀሳብ የምንመለከተው። የምናየው ስለ ጴጥሮስ ነው። ብዙ ጊዜ ስንመለከት ሰው በሕይወቱ ለሚመጣው አንደኛና ትልቅ መሰናክል ተጠያቂው እሱ ራሱ ነው። ማለትም ምን ማለት ነው? ችግርን ወይም መከራን በገዛ እጁ ነው ጎትቶ ወደ ራሱ የሚያመጣው። ራሱ ነው ብዬ ነው የማምነው። ለምን ብለን ብንጠይቅ የምንረግጥበትን፣ የምንቀመጥበትን፣ የምናየውን፣ የምንጨብጠውን፣ የምንለቀውን ነገር ካለማወቃችን የተነሳ ብዙ ጊዜ ብዙ መከራዎችን፣ ብዙ ችግሮችን፣ ብዙ ኃጢአቶችን፣ ብዙ መከራዎችን በራሳችን እጅ ነው እየጎተትን ወደ ራሳችን የምናመጣው። በብዙ ነገሮች ለሕይወታችን ባሉና ለሚያልፉ ነገሮች ተጠያቂዎች ሌሎች አይደሉም። ተጠያቂዎች እኛ ራሳችን ነን። መጽሐፍ ቅዱስን ስንመለከት እንደምናውቀው ጌታ ኢየሱስ ክርስቶስ በጣም ጥብቅ እና ኢምፖርታንት የሆኑ የተለያዩ አይነት ትምህርቶችን በመጽሐፍ ቅዱስ ውስጥ አስተምሮ ነበረ። አንዳንዶቹ በጣም ጠበቅ ያሉ፣ ሌሎቹ ደግሞ ጠንከር ያሉ፣ ቀለል ያሉ ብዬ የምላቸው ትምህርቶች የሉም። አንዳንዶቹ ጠበቅ፣ ሌሎቹ ጠንከር ያሉ ትምህርቶችን ጌታ ኢየሱስ ክርስቶስ በጣም አስተምሮ ነበረ። ካስተማረው ትምህርት ውስጥ በማቴዎስ ወንጌል ላይ ያስተማረው ትምህርት ነበረ፣ ጠንካራ ወይንም ጥብቅ ከተባሉት ትምህርት። ከነዚሁም ውስጥ አንዱ ምንድን ነው? እጅን ስለመቁረጥ፣ እግርን ስለመቁረጥና አይንን ስለማውጣት ያስተማረው ትምህርት ነበረ። ጌታ ኢየሱስ ክርስቶስ ዛሬም ደግሜ ለማለት የሚፈልገው አንድ ነገር ነው። የመጣበትን ዓላማ ያውቃል። ለምን እንደመጣ ያውቃል። ምን ለማድረግ እንደመጣ ያውቃል። ትልቁ ፐርፐዙ ወደ ምድር የመጣበት ዓላማ ለሰው ልጆች ኃጢአት ከመሞት ቢዮንድ ዛት የመጣበት ዋናው ዓላማ የሰዎችንም ሕይወት ሼፕ አፕ ለማድረግ ነበረ፣ ለማስተካከል ነበር። በእውነተኛ በእግዚአብሔር ቃል መሰረት የሰዎችን ሕይወት ለማስተካከል ነበረ። ቢኮዝ በዛን ጊዜ ስናስብ የሕግ አስተማሪዎች ነበሩ፣ ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ ካህናት የካህናት አለቆች ነበሩ። የተለያየ አይነት በራሳቸው እውቀት እናስተምራለን ብለው የሚያስተምሩት አይነት ትምህርቶች ነበሩ። ነገር ግን አንድ ነገር ስናስብ የነዚህ የሕግ አስተማሪዎች ወይንም የሌላ የሃይማኖት መሪዎች ትምህርት የሰውን ሕይወት ሼፕ አፕ ማድረግ አልቻለም ነበረ። ኢየሱስ ክርስቶስ ሲመጣ በአንደኛ ደረጃ እሰው ሕይወት ውስጥ ያያቸው በጣም ብዙ የሆኑ ጉድለቶች ነበሩ። ስለዚህ እሰው ሕይወት ውስጥ ያየውን ነገር ወይ የሚያየውን ነገር ወይንም ከዛ ከሚያየውና ከሚሰማው ነገር እየተነሳ ነበር ብዙ ጊዜ ኢየሱስ ክርስቶስ በምሳሌዎች ብዙ ትምህርቶችን የሚያስተምረው የነበረው። ከላይ እንዳልኩት እጅህን ቁረጥ ወይንም ደግሞ እግርህን ቁረጥ አይንህን አውጣ እያለ ነበረ የተናገረው። እና ለምንድን ነው ብለን ይሄንን ስናስብ እነዚህ ነገሮች እጅን ካለመቁረጥ፣ እግርን ካለመቁረጥ፣ አይንን ካለማውጣት የተነሳ ምንድን ነው ሰው ትልቅ የሆነ መሰናክል ውስጥ ሊገባ ይችላል ብሎ ኢየሱስ ክርስቶስ አይቶ ደግሞም አውቆ ነበረ ይህንን ትምህርት ያስተማረው። ስለዚህ ይህንን
ይህንን ሀሳብ በደንብ አድርገን እንድናይ ይፈልጋለሁ። አክቹዋሊ ስለዚህ አይደለም ዛሬ የማስተምረው፣ ስለ እጅ መቁረጥ አይንን ማውጣት ወይንም ደግሞ እግርን ስለ መቁረጥ አይደለም የማስተምረው፣ ግን እንዲሁ ለመግቢያ ያህል ጌታ ኢየሱስ ክርስቶስ ሲናገር ምን አለ? መሰናክል ሊመጣ ግድ ነው አለ። አይደለም እንዴ ታውቃላችሁ? ሰዎች ሊሰናከሉ የሚችሉባቸው ነገሮች በጣም ብዙ ናቸው። ከተለያዩ ስፍራዎች በሰዎች ላይ ሰውን አሰናክሎ አይደለም ከስጋው ህይወት አይደለም ከዘላለም ህይወት እንኳን ሊያስቀሩት የሚችሉ ነገሮች፣ ብዙ መሰናክሎች በሰው ህይወት ውስጥ ሊመጡ ግድ ነው አለ። እናየዋለን እየወረድን። እንዳውም ኢየሱስ ሲናገር ወዮ ስለ ዓለም እያለ ነው የተናገረው። ይህን ሀሳብ ወርደን እናየዋል። መሰናክል ሊመጣ ግድ ነው አለ። ከዚህ በፊት ደጋግሜ እንደተናገርኳቸው ጌታ ኢየሱስ ያስተማራቸውን ትምህርቶች በጥንቃቄ ማየት ይኖርብናል። ሐሳቡን ልክ እንደተጻፈው መረዳት ይኖርብናል። ኢየሱስ ክርስቶስ ከንቱ የሆነ የማይረባን ነገር ወይንም ደግሞ እንዲሁ ለቃላት መሙያ ብሎ ወይንም ደግሞ ሰዎችን ሳቲስፋይድ ለማድረግ ብሎ ዝም ብሎ የሚናገረው ነገር የለም። እያንዳንዷን ቃል አበጥረን ማየትና መረዳት ይኖርብናል። መሰናክል ሊመጣ ግድ ነው። ኢየሱስ ክርስቶስ መሰናክል ሊመጣ ግድ ነው ብሎ ዝም አላለም። ነገር ግን መሰናክሎች የሚመጡባቸውን መንገዶችም አብሮ ጌታ ኢየሱስ ክርስቶስ ተናግሮ ነበረ። ሰው ላይ በሚመጡ መሰናክሎች ምክንያት አስቀድሜ እንዳልኩት የሰውን ሕይወት አይደለም ምድራዊ ሕይወት፣ መንፈሳዊውንም ስጋዊውንም ሕይወት ሊያሳጣ የሚችል ከመንፈሳዊውም ደግሞ ከስጋዊውም ህይወት ሊያጎድሉ የሚችሉ መሰናክሎች በሰው ህይወት ውስጥ ሊመጡ ይችላሉ ብሎ ነበረ ኢየሱስ ክርስቶስ ስለ መሰናክል ጠንካራነትና ኃይለኛነት የተናገረው። ራሱ መሰናክል ወይም ማሰናከያ የሚባለውን ቃል በራሱ በጣም ከባድ ጠጣር የሆነ ቃል ነው። ጌታ በጣም ጠበቅ አድርጎ ነበረ ስለዚህ ያስተማረው። ያልኩት ምንድን ነው? መሰናከል የሚለው ቃል በጣም ጥብቅና ጠንካራ የሆነ ቃል ነበረ። እንዳልኳችሁ ጌታ ኢየሱስ ክርስቶስ በዚህ ወይንም ስለዚህ ስለ መሰናክል ሲያወራ ወደ ሰው ህይወት ውስጥ በሚመጡት መሰናክሎች ወይንም ማሰናከያዎች ምክንያት ያልኩት ምንድን ነው? ሰው መንፈሳዊውንም ቢሆን ስጋዊ ህይወቱ ላይ ከባድ ነገርን ሊያመጡበት ይችላሉ። መሰናክል በተለያየ ሁኔታ ሊመጣ ይችላል ብያለሁ። ጌታ ኢየሱስ ክርስቶስ ግን the most dangerous መሰናክል ብሎ የተናገረው አንድ መሰናክል አለ ወይንም መሰናክል የሚመጣበትን መንገድ ተናግሯል። እንደዚህ አለ፣ በራሱ ላይ መሰናክልን ለሚያመጣ ለዚያ ሰው ወዮለት አለ። በጣም ከባድ መልእክት ነበረ። መሰናክል የመምጫው መንገድ የተለያዩ ናቸው። በጠበቀውም ባልጠበቀውም ሁኔታ ወደ ሰው ህይወት መሰናክሎች ሊመጣው ይችላሉ። ምንም ማድረግ አይቻልም። አይደለም እንዴ? ለምሳሌ በዓለም በጨለማው ኃይል በሰዎች ምክንያት መሰናክል ሊመጣብህ ይችላል። በዛም በሚመጣው መሰናክል ደግሞ ህይወትንም እንኳን ልታጣ ትችላለህ። ከዓለም ከሰይጣን ከሌላ ስፍራ ከሌላ ሰዎች በሚመጣው መሰናክል አንተ ላይ ለሚደርሰው ነገር አንተ ተጠያቂ አይደለም። አይደለም እንዴ? ሰይጣን በሚያመጣብህ መሰናክል ተሰናክለህ ብትወድቅ አንተ ተጠያቂ አይደለም። ሌሎች ሰዎች መሰናክልን ቢያመጡብህና ብትሰናከል አይደለም እንዴ? አንተ ተጠያቂ አይደለም። በዓለም ላይ የሚመጡ ብዙ ማሰናከያዎች አሉ። እንደ እሳት፣ አደጋ፣ ጎርፍ፣ የመሬት መንቀጥቀጥ፣ የተለያዩ ዲዛስተሮች በተለያየ ጊዜ የሚመጡ አሉ። እነዚህ አንተ ላይ መሰናክልን ቢያመጡ አንተ ተጠያቂ አይደለም። ነገር ግን ራስህ መሰናክልን ጎትተህ የምታመጣ ከሆነ በራስህ እጅ ነክተህ ወይንም በእግርህ ሄደህ በአይን አይተህ ለራስህ መሰናከያን ወይንም ማሰናከያን የምታመጣ ከሆነ አንተ ራስህ ተጠያቂ ነህ። ታውቃላችሁ፣ እንዳልኩት ሰዎች፣ አጋንንት፣ ዓለም በሰዎች ላይ መሰናክል ሊያመጡ ይችላሉ። እነሱ እያንዳንዳቸው በራሳቸው ዋጋቸውን ይቀበላሉ። አጋንንት በዓለም ላይ በህዝብ ላይ በሰው ላይ በቤተ ክርስቲያን ላይ በአገልጋዮች ላይ ለሚያመጣው ማሰናከያ የሰራዊት ጌታ እግዚአብሔር አንድ ቀን ከእጁ ይጠይቀዋል። ዓለም ስለምታመጣው መከራ ዓለም ትጠየቃለች። ሰዎች በሰዎች ላይ ስለሚያመጡት መሰናክል አይደለም እንዴ እግዚአብሔር አምላክ ሰዎችን ይጠይቃል። በራስ ላይ ደግሞ መሰናክልም ብታመጣ ለአንተ ምንድን ነው ያለው? ወዮልህ፣ ቢኮዝ ትጠየቅበታለህና ብሎ ጌታ ኢየሱስ ክርስቶስ ይናገራል። ታውቃላችሁ፣ ይህንን ትምህርት ጌታ ያስተማረው እንዲህ ነበረ ሁኔታው። ደቀ መዛሙርት ሁሉ አንድ ጊዜ ተሰብስበው ኢየሱስ ክርስቶስን ከበውት
አንድ ጥያቄ ጠየቁት። በጣም ስትሬንጅ የሆነ ጥያቄ ነው ኢየሱስን የጠየቁት። ምንድነው ያሉት? በመንግስተ ሰማያት ከሁሉ የሚበልጥ ማን ነው ብለው ጠየቁት። አይደለም እንዴ? በመንግስተ ሰማያት ከሁሉ የሚበልጥ ማን ነው ብለው በጠየቁት ጊዜ ነበረ አያይዞ ይሄንን የተናገረው። ይሄንን መልእክት ወይንም ይሄንን ስለማሰናከያ መምጣትና ስለመሰናከል አስጠንቅቆ የተናገረው። በጣም የሚገርም ጥያቄ ነው እነሱ የጠየቁት። ኢየሱስ ክርስቶስም በጣም የሚገርም መልስ ነበረ የመለሰላቸው። አይደለም እንዴ? ትሁት መሆን መሰናክልን አያመጣም። ኩሩ ከሆንክ ግን ከፍታን የምትፈልግ ከሆነ ግን ምንድነው መሰናክል ሊመጣብህ ይችላል። ልትሰናከል ትችላል። አይደለም እንዴ? ከፍታውን የምትመኝ ከሆነ ወደ ከፍታ ለመሮጥ የምትፈልግ ከሆነ ከፍታውን ይዛለሁ ብለህ በስጋ ለስጋ ከፍታን የምትመኝ ከሆነ ልትሰናከል ትችላለህ። የደቀ መዛሙርት ጥያቄ ሌላ፣ ኢየሱስ ክርስቶስ የሚመልሰው መልስ ሌላ። እንግዲህ ይሄንን ስንመለከት ይሄንን የመሰናከልን ቃል በብዙ መንገድ መፍታት እንችላለን። አይደለም እንዴ? እግዚአብሔር አምላክ ለሰዎች እንደገለጠው መገለጥ እንደገለጠው እንደ ለሰዎች እንደሚሰጠው እምነት መጠን ይሄንን ልንተረጉመው እንችላለን። ግን በአንደኛው መንገድ ስናይ ስለዚህ ስለመሰናከል እነዚህ ደቀ መዛሙርት መሃል አብሮ የነበሩ አንዳንድ ደቀ መዛሙርቶች ነበሩ። አይደለም እንዴ? መቼም ሰው ከኢየሱስ ክርስቶስ ጋር ከሆነ ጌታ ኢየሱስ ክርስቶስ የሰው ልብ ሁሉ ያውቃል፣ ማን ምን እንደሆነ። ሐዋርያ ይሁን ነቢይ ይሁን ፓስተር ይሁን ወንጌላዊ ይሁን ምእመን ይሁን ሴት ይሁን ወንድ ይሁን ልጅ ይሁን ወጣት ይሁን ሕፃን ይሁን አይደለም እንኳን የተወለደው ያልተወለደውንም ሕፃን እንኳን በልቡ ያለውን ሐሳብ ያውቃል። በጣም የተለያዩ ደቀ መዛሙርቶች ወይንም ራሱ የመረጣቸው ሐዋርያቶች እንኳን ምን አይነት ልብ እንዳላቸው ያውቅ ነበር። ከነዚህ መካከል ደግሞ ይሁዳን በደንብ አድርጎ ጠንቅቆ ያውቀው ነበረ። ጌታ ኢየሱስ ክርስቶስ በተደጋጋሚ በማስጠንቀቂያ በጥበብ በተሞላበት ሁኔታ እየደጋገመ አንድ የሚናገረው ነገር ነበረ። ምን ይል ነበረ? ከእናንተ አንዱ አሳልፎ ይሰጠኛል እያለ በጥበብ ይናገር ነበር። ግን ማንም እኔ ይሆንን ከማለት በቀር ራሳቸውን ወደ ውስጥ አይተው የመረመሩ አንድም ደቀ መዝሙር ግን አልነበረም። አይደለም እንዴ? እኔ ይሆንን አንድ ነገር ሲመጣ እኔ ልሆን እችላለሁ ምናልባት እኔ ሆንን ከማለት በቀር ወደ ውስጥ ግን ራሳቸውን አይተው የመረመሩ አንድም ደቀ መዝሙር አልነበረም። የጌታ የኢየሱስ ክርስቶስን ንግግር ስንመለከት ደቀ መዛሙርት የጠየቁት ስለ መንግሥተ ሰማይ ማን ከሁሉ እንደሚበልጥ ነበረ። አያቸው። ጌታ ግን ሲመልስላቸው ለምን ስለ መሰናከል አብሮ አስተማረ ብለን ብንጠይቅ በጣም ጥሩ ነው። ሆን ብዬ ነው ይህን ሐሳብ የምደግመው። የሚተላለፍ አይመስልም። የደቀ መዛሙርት ወይም የሐዋርያ ጥያቄና የጌታ የኢየሱስ ክርስቶስ መልስ የሚተላለፍ አይመስልም። የእነሱ ጥያቄና የጌታ መልስ አብሮ ይሄዳል ወይ? ወይስ ለጥያቄያቸው ይሄ ትክክለኛ መልስ ነው ወይ ኢየሱስ ክርስቶስ ስለ መሰናከል የተናገረው ወይም ያስተማራቸው? ተመልከቱ። በእውነት ጌታ እያንዳንዱ ሰው መሰናክል ውስጥ ሊገባ የሚችልበትን በሕይወቱ ደግሞ መሰናክል ሊያመጡ የሚችሉበትን ነገሮች በደንብ አድርጎ ያውቃል ብዬ የተናገርኩት ለዚህ ነው። አይደለም እንዴ? ወንድሞቼ፣ እህቶቼ፣ ወገኖቼ፣ የእግዚአብሔር ቤተሰብ አገልጋዮች ሁሉ እያንዳንዳችን ወደ ሕይወታችን መሰናክል ሊመጡ የሚችሉበትን መንገዶች፣ ሁኔታዎች፣ አይነቶች ጌታ እግዚአብሔር ያውቃቸዋል። ደግሞ በጣም የሚገርመው ነገር ጌታ እግዚአብሔር ወይንም ጌታ ኢየሱስ ክርስቶስ አንድም መቼም ሳይናገር የቀረበት ጊዜ አልነበረም። ብዙ ጊዜ ተሰናክለን እናውቅ ይሆናል። አይደለም እንዴ? በተለያዩ መሰናክሎች ውስጥ ወድቀን ራሳችንን ተሰነካክለን መሰናክል ውስጥ ገብተን አይተን ሊሆን ይችላል። ግን አንድ ደቂቃ ሁለት ደቂቃ መለስ ብለን እናስብ። በውኑ አይደለም እንዴ መሰናክል ወደ ሕይወታችን ከመምጣቱ በፊት ጌታ እግዚአብሔር አልተናገረንም ነበር? መንፈስ ቅዱስ አላስጠነቀቀንም ነበር? በሰዎች በኩል እግዚአብሔር አልተናገረንም ነበረ? መልሱን ለራሳችን ልቶ ዛሬ ሰው ቀስ ብሎ ረጋ ብሎ ራሱን ቢመረምር የሚሰናከልበትን ወይንም የተሰናከለበትን ወይንም ሊሰናከል የሚችልበትን ነገር በደንብ ቁልጭ አድርጎ ያየዋል፣ ይታየዋል፣ ወይንም ያውቀዋል። መጽሐፍ ቅዱስ የሚለውን እውነት ነው የምናገረው። መጽሐፍ ቅዱስ ይሁዳ ሌባ ነበር ብሎ ይናገራል። በእጁ ይሰርቅ ነበረ። ለዚህ ኢየሱስ ክርስቶስ ወደ ይሁዳ ሕይወት
መሰናክልን ሊያመጣ የሚችል አንድ ነገር እንዳለ አየ። ምኑ? እጁ ወይንም ሌብነቱ። ስለዚህ ምን አለ? እጅ ብታሰናክልህ ካንተ ቆርጠጣላት። ሁለት እጅ ኖሮ ወደ ገሃነም ከመትገባ በአንድ እጅ በሌላኛው ጉንዶሽ ሆነ በሌላኛው ጤናማ ሆነ ወደ መንግስተ ሰማያት ብትገባ ይሻላል አለ። ምን ማለት ነው ይሄ አባባል? ጌታ ኢየሱስ ስለመሰናክል የተናገረበት ምክንያት ያንን የይሁዳን ስርቆት ያይ ስለነበረ እሱን ለማትረፍ ስለፈለገ ነበረ። ለምን ጌታ ይሄን አለ? ምክንያቱም ደግሜ ብየዋለሁ፣ ይሁዳ ይሰርቅ ነበር። ያ ስርቆቱ ደግሞ ለራሱ ጥፋትን እንደሚያመጣበት ጌታ ኢየሱስ ክርስቶስ በደንብ ያውቅ ነበረ። ሌብነት፣ ስርቆት ታውቃላችሁ፣ ሌባ እጅ ሰውን ከዘላለም ሕይወት ቆርጣ ልታስቀር ትችላለች። የእግዚአብሔርን ቤት የሚሰርቅ እጅ አይደለም እንዴ? መንግስትን የሚሰርቅ እጅ፣ ቤተሰብን የሚሰርቅ እጅ፣ እሰው ኪስ ገብቶ የሰውን ኪስ የሚሰርቅ እጅ፣ የሰውን ቤተሰብ የሚሰርቅ እጅ፣ የሰውን ትዳር የሚሰርቅ እጅ፣ የሰውን ሚስት የሚሰርቅ እጅ፣ የሰውን ባል የሚሰርቅ እጅ አይደለም? ሰዎችን ካዝናቸውን እያራገፈ ዜሮ የሚያደርግ የሚሰርቅ እጅ፣ ግብር እንኳን በስነ ስርዓት ለመንግስት የማይገብር እጅ አሰናክላ ከእግዚአብሔር መንግስት ቆርጣ እንደምታስቀር ይሄን እናውቃለን። ሌብነት የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብሎ ሲያበቃ ጌታ ኢየሱስ ክርስቶስ የቄሳርንም የእግዚአብሔርንም ቤት የምንሰርቅ ስንት ሌቦች አለን ዛሬ በዚህ ዘመን? አይደለም እንዴ? ለአንድ ምሳ ለአንድ ሻይ የምናወጣውን ያህል እንኳን ለእግዚአብሔር ቤት የማንጥል አይደለም? አስራቴን አትከፍሉም ሌቦች አለ እስራኤላውያኖችን አንድ ጊዜ። እንዴት ሌቦች ትለናለ አሉት። እንዴ መቼ አስራቴን ትከፍላላችሁ? እግዚአብሔር የሚናገረው ምንድን ነው? ቤተ መቅደስ መሰብሰባቸው አይደለም፣ አገልጋይ መሆናቸው አይደለም፣ ብዙ ነገር አክቲቪቲ በእግዚአብሔር ፊት በፊቱ ማድረጋቸው አይደለም ትልቁ ነገር። ግን ሌቦች ሌባ የሆነ ህዝብ አለው። የእግዚአብሔርን ቤት ገንዘብ እንኳን ለእግዚአብሔር የማይሰርቅ አልፎ ተርፎ ብላክ እየተባለ የጨለማ ስራ እስከ ስሙ ጨለማ ብላክ የምንሰራ ያለ ታክስ የምንሰራ ሰዎች ቢኬርፉል፣ እንጠንቀቅ። ሌብነት ነው። ሌባ እጅ ከእግዚአብሔር መንግስት ቆርጣ ልታስቀር ትችላለች። ለዚህ ነው በስነ ስርዓት አይደለም እንዴ እየሰራ ታክስን እየከፈልክ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር እየከፈልክ ጉንድሽ ሆነ ወደ እግዚአብሔር መንግስት መግባት ይሻላል ብሎ ጌታ ኢየሱስ ክርስቶስ የተናገረው። ሲቀጥል ጌታ ኢየሱስ እንደዚህ አለ፣ እግርህ ብታሰናክል ካንተ ቆርጠጣላት አለ። እግርህ ብታሰናክል፣ እግር ለመሆኑ ሰውን አሰናክሎ ከዘላለም ህይወት ሊያጎድል ይችላል እንዴ? አዎ ይችላል። ማን ነው ያለው? ጌታ ኢየሱስ። ይሁዳ ጌታ ኢየሱስን ለመሸጥ በአንድ ጊዜ በአንድ ቀን ወስኖ ሄዶ የሸጠው የተስማማ አይመስለኝም። ምናልባት በዚያ በእግሩ ብዙ ጊዜ ወደ ፈሪሳውያንና ወደ ካህናት አለቆች እየተመላለሰ ለመነጋገር በዋጋ ለመስማማት ብዙ ጊዜ ኢየሱስን ለመሸጥ ዋጋ ይጠይቅ ዘንድ ወደ እነሱ ጋር ተመላልሶ ነበር ብዬ አስባለሁ። ስለዚህ ኢየሱስ ክርስቶስ የይሁዳን እግር ያይ ነበር፣ ወዴት እንደሚሄድ ምን ለማድረግ እንደሚሄድ። ያ የሄደበት እግር ደግሞ በእሱ ላይ መሰናክልን እንደሚያመጣ ስለሚያውቅ እግርህ ብታሰናክልህ ከአንተ ቆርጠ ጣላት። ሁለት እግር ኖሮ ወደ ገሃነም ከምትገባ በአንድ እግር ወደ ዘላለም ህይወት ብትገባ ይሻልሃል አለ። አንዳንዴ እግርህ የሚመራ ስፍራ ሁሉ ከሄድክ የማትጠነቀቅ ከሆነ የማትጠበቅ ከሆነ ሰው በእግርህ በሄድክበት ስፍራ መሰናክልን በላይ ላይ አምጥተ ከዘላለም ህይወት ሊያጎድልህ ይችላል። የክፍል አንድም በዚህ ጨርሰናል። በክፍል ሁለት ተመልሼ እመጣለሁ። እግዚአብሔር አምላክ ይባርካቸው። ኢየሱስ በመንደሩ በሰፈር ውስጥ ያልፋል፣ በሰፈር ውስጥ ያልፋል ሲባል ህመምተኛው መንገዱን ይዛል፣ መንገዱን ይዛል። የዳዊት ልጅ ማረኝ ብሎ የሚጮኸው ብሎ የሚጮኸው በእውነት ተምሮ ተፈውሶ ይገባል፣ ሁሉ ተፈውሶ ይገባል። ሰባራ ጠቦት ያልጸና ገልገል የደከመን በጋለና ዛሬም ወደዜና ሰባራ ጠቦት
Jesus.
Jesus mendat melas de kamachenen ilek asayitan netra wede Jesus unana fawesen tenenya meslen senemalales ante sakema kadej mendat Kamachenen yilek asayitan netray gita Jesus na na fawesen